ማንም አብሮኝ ባይኖር ብቻዬን ሁኜ ከፈጣሪ ጋር ፈጣሪ አብሮኝ ካለ ዓለም ቢገለበጥ ፈጣሪ ብቻውን ለኔ ብቁ እንደሆነ አይደለም ጓደኛ ቤተሰብ እንኳን ባይኖረኝ ብቻዬን አንድ ነጠላ ብሆን የፈጣሪኝ አምላክ አብሮኝ ካለ መኖር እንደምችል በቃ እሱ ሲፈቅድልኝ እኖራለሁ። እሱ ቻው ነይ ሲለኝ ሲጠራኝ እሄዳለሁ። ለመኖር የሚያስፈልገኝ ፈጣሪ እንደሆነ ብቻ በገባኝ ሰዓት ለማንም ግድ የለኝም። የወደደኝን እወዳለሁ፣ ያከበረኝን አከብራለሁ፣ የፈለገኝን እፈልጋለሁ። ያልፈለገኝ ባናቱ ይተካል። ህይወት አስተማረኝ፣ እድሜ አስተማረኝ። ሰው ወደደኝ ጠላኝ ለኔ እድሜ መጨመርም መቀነስም እንደማይችል ገባኝ። ህይወት ነው ያስተማረኝ። እኔ ስደት፣ እድሜ፣ ህይወት አስተማሩኝ። አሁን በቃ ፈጣሪ ብቻ ይኑርልኝ፣ እሱ ብቻ ከጎኔ ይሁን። ዓለም ቢመጣ ቢቀር እንዴ እንኳን ባል አይደለም እኮ ልጆች እንኳን እኮ ነገ ጥለውን ይሄዳሉ። ልጆች እንኳን እኮ አድገው ይከዱናል። ልጆቻችን የወለድናቸው ልጆች። ስለዚህ መተማመኛ ፈጣሪ ብቻ ነው፣ መቼም የማይለወጥ ሁሌ። እናንተ ጤነኛ ብትሆኑ በሽተኛ የሚወዳችሁ፣ ድሃ ብትሆኑ ሀብታም፣ ቆንጆ ብትሆኑ አስቀያሚ፣ መሀይም ብትሆኑ የተማራችሁ፣ ምንም ብትሆኑ የሚወዳችሁ ማይሸሻችሁ ፈጣሪ ብቻ ነው የፈጠራችሁ። ምንም ይሁን እምነታችሁ ብቻ ፈጣሪ አላችሁ። ሁሉም ፈጣሪ አለው። ፍጡር ነን፣ ፈጣሪ አለን። ማንም ይሁን ፈጣሪያችን በተለያየ ስም ብንጠራውም እኛ አላህ እግዚአብሔር የተለያየ ብለን ብንጠራው ብቻ አንድ ፈጣሪ አንድ ኃይል አለ ከላይ የፈጠረን ሁላችንን። ያ እድሜን ያስተማረኝ እኔ ለዛ ነው ሰዎች ተቀየሙኝ ብዬ ማልጨነቀው፣ ምንም ነገር ሆነ አልሆነ ብዬ ማልጨነቀው። ለሱ ስለሰጠሁት ህይወቴን ስለ ነገ ማሰብ አልፈልግም። ዛሬም ብቻ ነው ፈታ ብዬ መኖር የምፈልገው። ነገን እሱ ያውቃል። እዚህ ስማች ስለምተማመንበት በፈጣሪ ማለት ነው። በፈጣሪው የማይተማመን ሰው ነው ስለ ነገ የሚጨነቀው። በፈጣሪው የሚተማመን ሰው ስለ ነገ አያሳስበውም። ነገን ራሱ የፈጠረው አምላክ አለለት። ዛሬ ደስተኛ ነኝ፣ ዛሬ ጤነኛ ነኝ፣ ዛሬ በህይወት አለው፣ እየተነፈስኩ ነው፣ እበላለሁ፣ እጠጣለሁ፣ ደስተኛ ነኝ፣ እኖራለሁ። ተመስገን አምላክ። ስለ ነገ ደግሞ ራስህ ታውቃለህ።